በወላይታዞን ሰኔ 12 2015 በድጋሚ የተካሄደው ህዝበ ውሳኔ ምርጫ በሰላም መጠናቀቁን የወላይታዞን ሰላምና ጸጥታ መምሪያ ኃላፊ አቶ ተስፋዬ ጎአ ገለጹ። የሰላምና ጸጥታ ተቋማት ምርጫው ሰላማዊ ዲሞክራሲያዊ እንዲሁም ፍጹም ነጻ ሆኖ የህዝብ ድምጽ በተከበረ መልክ እንዲካሄድ ለማድረግ በጊዜ ግጭት ሲያደርግ ቆይቷል። ለዚህ የሚያስፈልገው ባለድርሻ አካላት ያሳተፈ የህብረተሰብ ንቅናቄ እንዲሁም የጸጥታ ጥምር ግብረ ኃይል ሰላሙን ለማስከበር በሚያስችል መልክ ተዘጋጅቶ ሰላማዊ ሆኖ እንዲጠናቀቅ በርካታ ስራዎችን ሲሰራ ቆይቷል። ልክ በተሰራው ልክ ምርጫ ለማካሄድ የዝግጅት እና የምርጫ ዕለት እንዲሁም የድህረ ምርጫ ተግባራት በተሳካ ሁኔታ ለመፈጸም ያደረገው ግቦች በተሳካ ሁኔታ ያለምንም ጸጥታ ችግር እንዲሁም እንከን የለሽ ምርጫ ለማካሄድ ባደረግነው ልክ ተሳክቷል። የህዝብ ውሳኔ ምርጫው ሰላማዊና ዲሞክራሲያዊ እንዳይሆን ሁከት ለመፍጠርና ለመረበሽ ያቀዱ አካላት በህግ ቁጥጥር ስር መዋላቸውን ኃላፊው ተናግረዋል። ምርጫዎች እንዳይሳኩ ለማድረግ እንደ ጸጥታ መዋቅር እንደ ስጋት ናቸው ብለን ያስቀመጥናቸው ጉዳዮች ምነሳታቸው አልቀረም። ግን ለማበላሸት ለማጠለሸት እንዲሁም ሁከት ለመፈጠር የተዘጋጁ ኃይሎች ነበሩ። ይሁን እንጂ መዋቅሩ ከላይ እስከታች ሰላም ወዳድን ወላይታ ህብረተሰብን በማሳተፍ ባደረገው ንቅናቄ ቦታ አላገኙም። እነዚህ ቦታ ባገኙም በአንዳንድ ቦታዎች ጨለማንም ጭምር በመጠቀም ጥስ ለመፈጸም ሞክረዋል። ሲፋቱ እጅግ በጣም ጥቅት ቢሆንም ጸጥታ መዋቅሩ አሁንም ከምርመራ ቡድን ጀምሮ በበቂ ዝግጅት ጥምር ኃይሉ የተዘጋጀ በመሆኑ ምርመራ በማጣራት ፈጣን ፍቲ እንዲሰጥ በማድረግ ሁለት ግለሰቦች በፍርድ ውሳኔ እንዲያገኙ በጠበላ ከተማ ተደርጓል። ማህበረሰቡ በቅድመ ምርጫና ድህረ ምርጫ ሂደት ላሳየው ሰው አክባሪነት አመስግነዋል። ህብረተሰባችን ደግሞ ከሁሉም በላይ ወላይታ ህዝብ አቃፊ፣ ሰላም ፈላጊ፣ ከመንግስት ጋር ለውጥ ፈላጊና ለተቀን በላቡ በወዙ ለመበልጸግ የሚተጋ ህብረተሰብ መሆኑን በማረጋገጥ የተጋውን የወላይታን ህዝብ በዚያ ጋጣሚ ለማመስገን እንፈልጋለን። አቶ ተስፋዬ አክለው ማህበረሰቡ የህዝብ ውሳኔ ምርጫ ውጤት በምርጫ ቦርዱ እስከሚገለጽ ድረስ በትግስት መጠበቅ እንዳለበት ገልጸዋል። ድህረ ምርጫውም ቢሆን አሁን የምንሰራቸው የማጓጓ ስራዎች ተጓግዞ ማይከላት ላይ በአሁኑ ሰዓት ምርጫ ቁሳቁሶች ተሰብስቧል። በየምርጫ ጣቢያው የምርጫ ወይም ድምጽ ጊዜያዊ ድምጽ የመለጠፍ ስራ ምርጫ አስተባባሪ ፈጽሟል። የመጨረሻ የቦርዱ ውሳኔ ህብረተሰቡ በጥሞና ይጠብቃል። ምርጫው በሰላም እንዲጠናቀቅ የአመራር አካላት፣ የጸጥታ መዋቅርና የተለያዩ የሚዲያ ባለሙያዎች ርብርብ የሚመሰገን ነው ተብሏል።